ጤና ይስጥልን ተመልካቾቻችን፣ እንደምንሰንብታችኋል። ይህ ማማ አፍሪካ የተሰኘው ሳምንታዊ ፕሮግራማችን ነው። በየሳምንቱ እንግዲህ የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። ዛሬ ደግሞ በልጆች ላይ ሰፋ ያለ ውይይት ልናደርግ በዚህ ዘርፍ ደግሞ ሁሌም ስሙ የሚነሳውን አንድነት አማረን እዚህ ስቱዲዮችን ድረስ ጋብዘን ሰፋ ያለ ውይይት ልናደርግ ነው። አንድነት እንግዲህ ሁላችንም እንደምናውቃት ከኢትዮጵያ ቴሌቪዥን ጀምሮ ለብዙ ዓመታት የልጆች ፕሮግራም በመስራት የተለያዩ ሽልማቶችን ተበርክተውላታል። ትልልቅ ስራዎችንም ሰርታለች። የልጆች ፕሮግራም ሲነሳ ደግሞ መጀመሪያ ቀድማ የምትነሳው አንድነትና ኢትዮጵስ ናቸው። በጣም በርካታ ስራዎችን በኢቢኤስ የኢትዮጵስ ፕሮግራም ብዙ ዓመት ሰርታለች። ከዛም ደግሞ አሁንም በዴስቲቪ አቡል ቴሌቪዥንም ቲቲሎ ሁለተኛ ስራዋ ናት። ብዙ ህጻናት የወደዷት ስራዎችን እየሰራች ነው። ብዙ ፌስቲቫሎችን፣ ብዙ ልጆችን ሊያስተምሩ ሊያሳድጉ የሚችሉ በጣም ብዙ ስራዎችን ሰርታ እናውቃታለን አንድነትን። ዛሬ ደግሞ እንግዲህ የልጆች ፕሮግራም በልጆች አካላዊና አእምሯዊ እድገት ላይ ያለውን አስተዋጽኦ ልንፈትሽ ስናስብ አንድነትን በእንግድነት እዚህ ጋብዘናታል። ስለመጣሽ እጅግ አድርገን እናመሰግናለን። እሺ፣ እኔም ስለጋበዛችሁኝ በጣም ነው የማመሰግነው። እንግዲህ ሰብሊ ያው በኢትዮጵስና አሁን ደግሞ አቡል ቲቪ ላይ በሚታየው ቲቲሎ ያው ብዙዎች ሊያዩት ይችላሉ። እኔ ግን ቀደም ብሎ አባባ ተስፋዬና እነ አስረስ በቀለ፣ እነ ራሄል አሰፋ፣ እነ ጤንነት ደቻሳ እነሱ በሚሰሩበት ሰዓት ጀምሮ ከኢትዮጵያ ቴሌቪዥን ጀምሮ ለእኔም ደግሞ አርአያ የሆኑኝ እና አባባ ተስፋዬ ናቸው። ከእንድዛ ሰዓት ጀምሮ ነው ስሰራ የነበረው። እናንተም እዚህ ስለጋበዛችሁኝ በጣም አመሰግናለሁ። በጣም ጥሩ። እንግዲህ የተለያዩ ርዕሰ ጉዳያችን ነው ስናነሳ የምንቆየው። ከዛ በፊት ግን አንድ ሀሳብ እናንሳ። ሁሌም ፕሮግራማችንን ስንጀምር የራሳችንን ሀሳብ የምንገልጽበት የመነሻ ሀሳብ የምናነሳበት ሀሳብ አለን እና እኔ ሁሌ ለራሴ የምማስበው ነገር ስለሆነ ነው ይሄንን ጥያቄ ዛሬ ወደ እናንተ ላመጣ የፈለግኩት። ብዙ ጊዜ ልጆቻችሁ ቴሌቪዥን ሊያዩ በሚፈቅዱበት ሰዓት ላይ ምናልባት ወይም ደግሞ ቴሌቪዥን እንዲያዩ የሚያስፈልጋቸው ጊዜም አለ እና በዛ ሰዓት ላይ ምን አይነት የልጆች ፕሮግራም ቢመለከቱ ነው የምትደሰቱት? እና በተለይ ደግሞ አንዳንዴ የሀገራችን ውስጥ የምናያቸውን የልጆች ፕሮግራም ደግሞ የውጭ ልጆች በጣም ልጆቻችን እንዲሁም ብዙ ጊዜ ያያቸዋል ብለን የምናስባቸውን የውጭ ፕሮግራሞችን ማስብና አንዳንዴ ለልጄ እኮ እንደዚህ አይነት ፕሮግራም ቢኖር ብዬ ማስበው አለ፣ ሁሌም ማለት ነው። እናንተ ያስጨንቃችኋል ወይ? እንደዚህ የሚመለከቷቸው ነገሮች ያስጨንቀዋችኋል እና ደግሞ ምን አይነት ፕሮግራምስ ቢመለከቱ ትመርጣላችሁ? ከሙዬ ልጀምርና እንግዲህ ቤዛ አንድነት እያለን የየራሳችንን ሀሳብ ነው እዚህ ጋር የምንገልጸው። ልጆቼ እኔ የቴሌቪዥን በተለይ የህፃናት ፕሮግራም እንዲያዩ በጣም እፈልጋለሁ። ከልጅነታቸው ጀምሮ እንደዚህ እንዲያዩ ያደርግ ነበር እና ገና ትንንሽ ሆነው ፕሮግራሙን በደንብ ለይተውት የሀገር ውስጥና የውጭውን ለይተውት አይቻለሁ። ማለት ለልጆች የሚስባቸው ነገር የሚታየው ነገር ነው። በተለይ ትንንሽ ሆነው የሚታየው ነገር በጣም ይስባቸዋል እና እኛ ደግሞ እንደዛ ገና አልታደልንም፣ ብዙ አይደለንም፣ ብዙ ማየውም ነበረ። ኢትዮጵስን ይወዱታል፣ ግን ብዙ ጊዜ ሌላ ላይ ግን ስንመጣ ትንሽ እንትን ይላሉ። ኢትዮጵስን ነው እሷ ስትመጣ ነው አሻንጉሊቷ ምናምን ይወዷታል። ከዛ ውጭ ያለው ነገር ግን ትንሽ ወሬ ከበዛባቸው፣ ሌላው ከለሩ ምኑ ካልተመቻቸው አያዩት። ሳልወድ በግድ የውጭ የልጆች ፕሮግራም አሳይ ነበረ። የልጆች ፕሮግራም ስለሆኑ ብቻ ግን በቃ ደስ አይለኝም። የልጆች ፕሮግራምን ቢሆኑ ውስጡ የሚተላለፍ መልእክት አለ እና እነዛ መልእክቶች ለእኛ ልጆች ተብለው የተቀረጹ አይደሉም። አንዳንዱ የእኛን ባህል አይደለም እዛ ውስጥ አንዳንድ ሳይንሳዊ እውቀቶች አሉ፣ እነሱ ጥሩ ናቸው። ግን ሌላው ነገር ማህበራዊ ነገሩ፣ ሌላው ነገሩ ለእኛ ልጆች ተብለው የተሰሩ ስላልሆኑ ደስ አይለኝም ነበር። ብዙ ጊዜ ይከፋኝ ነበረ። የኔ ልጆች ትንሽ ተለቅ ተለቅ ይላሉ እንዳልሽው የቤት የሀገራችን ፕሮግራሞች ውስጥ ከለርፉል የሆኑ ነገሮች ይመርጣሉ። ምን ቢያዩ ደስ ይልሻል፣ ምን ቢኖር ደስ ይልሻል እና ብታሳይ ደስ ይልሻል ብትኝ አሁን ተረት ተረት፣ ምክንያቱም ልጆቻችን የኔ ልጆች ብቻ ሳይሆን አይ ቲንክ ዲስ ዴይስ ልጆች ላክ የሚያደርጉት የሚያጥራቸው ነገር ቢኖር ይሄ ንግግር ተረትና ምሳሌን እንደኛ ጊዜ መጠቀም ሀሳብን ለመግለጽ በእንደዚህ አይነት ነገር መጠቀም አጣበታለሁ፣ ልጆቼ ላይ የለም። ስለዚህ እኔ ከየት ተማርሹ ብትኝ እኔ የአባባ ተስፋዬን ፕሮግራም በደንብ ነበር ማየው። በቃ በደንብ እኛ ቴሌቪዥን ያልነበረን ጊዜ የአባባ ተስፋዬ ፕሮግራም ጎረቤት ሄደን ነበር የምናየው።
ይልቁንስ ምን ጥያቄ አለኝ? ከለርፉል የሆነ ነገር ስትይ የአባባ ተስፋዬ ፕሮግራም ከለርፉል ነገር አልነበረውም። በዛው ልክ ግን አማራጭ አልነበረ? አዎ። ስልኩ ግን አባባ ተስፋዬ ሌላ ምን አማራጭ ነበረ? ከአባባ ተስፋዬ አማራጭ ኖሮሽ መታያቸው ምንድን ነው? የሚያስተላልፉት መልእክትና የሚያወሩበት መንገድ በደንብ ድራማቲክ አድርገው ይሄ የሚታይ አድርገው ማውራት የሚችሉ። ሌላው ደግሞ የልጆች አሁን ለምሳሌ ብዙ ጊዜ የልጆች ፕሮግራም በልጆች ይሰራል፣ በልጆች ነው የምታየው፣ ሪሌት ያደርጋሉ ልጆች። ጥሩ ነው እሱም፣ እርግጠኛ ነኝ ጥሩ ነገር እንደሚኖረው ፖዚቲቭ ነገር እንደሚኖረው አስባለሁ። ግን በትልልቅ እንደ አባባ ተስፋዬ አይነት ባሉ ትልቅ ሰዎች ሲነገሩ ሲመከሩ፣ እንደዚህ አይነት ነገሮች የልጆች ላይ የሚያመጡት ነገር በጣም ትልቅ ነገር ነው። ይመክራሉ፣ አባት ናቸው፣ እንደ አባት ይታያሉ። ስለዚህ አሁን እንደነሱ አይነት ነገር ቢኖር ለልጆቼ ደስ ይለኛል ብዬ አስባለሁ። አንድነት፣ ያው እንግዲህ ይህን ስትመልሽልን ያንቺን ፕሮግራም በማሰብ ሳይሆን በቃ ድሮም ታስብ የነበረውን ልጆች ሁልጊዜ ሊያዩት በቃ የምፈልገው ብለሽ የምታስቢውን የራስሽንም ምልከታ ነው። እንግዲህ ያው እኛም ልጆች ስለነበርን ቤዚ እንዳለችው እኛ ምን ነበር የምንወደው? የአባባ ተስፋዬን ፕሮግራም ቁጭ ብለን ነበር የምናየው። ተረቱን እናያለን፣ ስዕሉን እናያለን። ከአባባ ተስፋዬ ጋር ተያይዘው የሚቀርቡ ደግሞ ሌሎች ፊልሞችም ነበሩ፣ ኢትዮጵያ ቴሌቪዥን ላይ ተተርጉመው የሚቀርቡ በኋላ ላይ መተርጎም ጀመሩ። መጀመሪያ አካባቢ ሳይተረጎሙ የሚቀርባሉ እና እንግዲህ እኛ የምንወዳቸው ነገሮች ነበሩ። ስለዚህ ከዛ አንጻር ልጆች ምን ይወዳሉ ወይም ደግሞ ምን ለልጆቼ ባሳይ ወይ ለልጄ ባሳይ ምን ደስ ይለኛል ብዬ ሳስብ የመጀመሪያው ልጄ ከቴሌቪዥኑ ምን አይነት ጥቅም ያገኛል። ለምሳሌ ተረት በጣም ብዙ ስነ ምግባርን ያስተምራል። ስለዚህ ተረት ያላቸው ነገሮች ቢያይ ደስ ይለኛል እና ምንድን ነው የምመኘው እኔ በተለይ በቃ በጣም ተረቶቻችን ደግሞ በስዕል ደግሞ የበለጠ ደግሞ በአኒሜሽን ፊልሞች ተደግፈው እንደዚህ አይነት ያሉ ፊልሞችን ፕሮግራሞችን ቢያዩ ልጆች ደስ ይለኛል። ልጆች በጣም ቴሌቪዥን ላይ የሚያወራቸው ሰው ይፈልጋሉ። እድሜያቸው አሁን አባባ ተስፋዬ ለምን ያህል እድሜ ነው የሚያቀርቡት ሲባል እድሜያቸው ለምሳሌ ከአምስት ዓመት በታች ከሰባት ዓመት በታች ያሉ ልጆች የሚያወሯቸው ነው የሚመስላቸው አይደል? አሁን ለምሳሌ ጠጋበል ምናምን አንተኛው ምናምን ሲሉ ያው የሚያውን ነው የሚመስልን። ስለዚህ መጀመሪያ አቅርበውን ነው የሚጀምሩት። ስለዚህ እንደዚህ አይነት ፕሮግራሞች እኛን ይስቡን ስለነበረ እኔም አሁን ለልጄ ባሳየው ደስ የሚለው የሚስበው ነገር የሚወደው ቁጭ ብሎ የሚያየው ነገር ሲሆን በጣም ደስ ይለኛል። እኔም ከእናንተ የተለየ ሀሳብ የለኝም፣ ግን ብዙ ጊዜ ምን አይነት ፕሮግራሞችን እመርጣለሁ? ስነ ምግባር የሚያስተምሯቸውን ልጆችን፣ በቃ ልጆችን ስነ ምግባር ሊያስተምሯቸው የሚችሉ ፕሮግራሞች፣ ተግባር ተኮር የሆኑ የልጆች ፕሮግራሞችን እመርጣለሁኝ። አንድ ነገር ስንነግራቸው ለምሳሌ ክሬቲቭ ሊያደርጓቸው የሚችሉ ፈጠራን ሊያበረታቱ የሚችሉ የልጆች ፕሮግራሞችን በጣም እወዳለሁኝ። ታሪኮችን ይሄ የትልልቅ ጀግኖቻችንን ታሪክ ለልጆቼ እንዲሰሙ ፈልጋለሁኝ። አሁን የነገስታቱን ታሪክ፣ የአካባቢ ታሪክ፣ የሀገራችንን ታሪክ በጣም ልጆች በሚስባቸው መልክ ተተርኮ በጥሩ ድምፅ በጥሩ ቅንብር የሚሰሩ ፕሮግራሞችን እወዳለሁ። እንዳልኳችሁ በጣም ስነ ምግባር ላይ ክህሎት ላይ ልጆችን ክህሎት የሚጨምር የልጆች ፕሮግራም በጣም እወዳለሁ። ልጄ ልክ አሁን እንዲሁም ብዙ ጊዜ ከአንድነት ጋር እናወራለን። ለልጆች እስቲ ወላጆቻቸው ሲነግሯቸው ብዙ ጊዜ አለመስማት ነገር የሚፈጠርበት አጋጣሚ አለ። አንቺ አሁን ልጅሽን እንዲህ አድርግ ስትዩ ምንም ላይመስለው የሚችልበት አጋጣሚ አለ። ግን በቴሌቪዥን ወይም በትልቅ ሰው በሆነ ነገር ሲሰማው ግን ተጽዕኖ የሚፈጥርበትን ነገር ታያለሽ በደንብ እና ትክክልም ነው ደግሞ የሚሰሙት ትክክልም መስሎ ይታየዋል። እና ስለዚህ እንደዚህ አይነት ፕሮግራሞች ለምሳሌ የንጽህና አጠባበቅ የልጆች ንጽህና አጠባበቅ ከሆነ ልጆች ራሳቸውን እንዴት ንጽህናቸውን እንደሚጠብቁ እኔ ከምነግራቸው በተጨማሪ የልጆች ፕሮግራሞች ላይ ቀርቦ ባይ ደስ ይለኛል። እንደዚህ አይነት ፕሮግራሞች ብዙ ጊዜ ሲሰሩ ደስ ይለኛል። አንዳንዴ ይሄ በአሻንጉሊት የአሻንጉሊት ፓፔት ቤዝድ የምንላቸው አይነት ፕሮግራሞችን ብቻ የልጆች ፕሮግራም የሚመስለን ብዙ ቴሌቪዥኖችን ስታዩ የመጀመሪያ ሀሳባቸው በቃ ፓፔት ቤዝድ የሆነ ፕሮግራም ብቻ ነው ልጆችን የሚያዝናና የሚመስለው። ግን በጥሩ አቀራረብና ጥሩ ነገር ካቀረብሽላቸው ልጆችን ደግሞ አሳንሶ ማየትም አያስፈልግም። ልጆች ይሄ እኮ ለልጆች አይሆንም የሚባሉ ነገሮች አሉ አንዳንዴ። እኔ እንደዛ አላስብም።
ልጆች በእነሱ መንገድ ካቀረብሽላቸው ቁም ነገሮችን ማየት ይችላሉ ብዬ አስባለሁ። እንደዚህ አይነት ፕሮግራሞችን ብዙ ጊዜ መርጣለሁ። እሱ አሁን ሰብልዬ የጠቀስሻቸው ነገሮች በአጠቃላይ የቴሌቪዥን ለልጆች ሊሰጧቸው የሚገቡ ጥቅሞች፣ በተለይ ደግሞ ለእነሱ ታስበው የሚዘጋጁ ፕሮግራሞች ሊይዟቸው የሚገቡ ጥቅሞች ናቸው። ቋንቋም፣ ባህልንም፣ ስነ ምግባርንም፣ ክሬቲቪቲንም የሚያበረታቱ የሚያስተምሩ መጉደል የሌለባቸው ነገሮች ናቸው። እኔ ግን የአባባ ተስፋዬ ጊዜ ትውልድ ስለሆንኩኝ መሰለኝ ከእሳቸው ፕሮግራም እንደ ትልቅ ኳሊቲ የማየው በትልቅ ሰው መመከር የሚባለው ነገር። አሁን መልእክት እኮ ይተላለፋል። አሁን ለምሳሌ በእነዚህ በና አኒሜሽኖች ወይም ህጻናት በሚሰሯቸው ነገሮች ብዙ መልእክቶች ይተላለፋሉ፣ ግን የፒር ነገር ነው የሚሆነው። ለምሳሌ አንዲት ህፃን የሆነ ስታወራ እኔም እኩያዋ ነኝ እና ግን አሁን አባባ ተስፋዬ ጋር ሲመጣ ትልቅ ሰው ናቸው እና ይሄ ትልቅ አባት ወይም አያት ተብሎ የሚታሰበው ፊገር በአይምሯችን ውስጥ እንደ መካሪ መስመርን የሚያስይዝ ጥበብን የሚያስተምር የህይወት ክህሎትን የሚጠቁ የሚያስተምር ተደርጎ መሳሉን እወደዋለሁ እና እንደሱ አይነት ነገር ባይጠፋው ደስ ይለኛል። ወደ ዛሬው እንግዲህ ፕሮግራማችን ስንገባ ያው የልጆች ፕሮግራም በልጆች አእምሯዊና አካላዊ እድገት ላይ ያላቸውን አስተዋጽኦ በሰፊው እናነሳለን ብለናል እና ለመጀመሪያ ግን እንደው እንደ መንደርደሪያ አንድነት ይህንን ሙያ የልጆች ፕሮግራም ላይ መስራትን እንዴት መረጥሽው? እንዴትስ መጀመሪያም የገባሽበት አጋጣሚ የተለየ አጋጣሚ ካለ እሱን ትነግሪናለሽ። እንዴትስ መረጥሽው? ረጅም ዓመት የልጆች ፕሮግራም በጣም ከባድ ይመስለኛል። የልጆቹን ስነ ልቦና አውቆ እንደ ልጆች ሆኖ በጣም ቀላል አይደለም። እኔ አሁን ለአስር ደቂቃ ትንሽ ትግስት የለኝም እንዴ እስከ ማለት የደረስኩበት አጋጣሚ አለ። ያው ጋዜጠኛ ሆነን ስንሰራ ሁሉም ዘርፍ ላይ እንሰራለን አይደለ? የልጆች ፕሮግራም ላይ ስመደብ አንዳንዴ የሆነ ደግሞ የልጆች ፕሮግራም ምንም ብዙ ጊዜ አስተውላችሁ ከሆነ እንዲሁም የጋዜጠኛ ሆነን ስንሰራ የልጆች ፕሮግራም ላይ መስራት የሚመርጥም አልነበረም። በአብዛኛው የልጆች ፕሮግራም ላይ ተመደበ ማለት በቃ ዝቅ ተደረገ ብሎ ነበር የሚያስበው። እንደዛ ነው የሚታሰበው እና ትኩረትም አይሰጠውም። በጣም ትልቅ ጥበብ ግን የሚጠይቅ ነው። አዎ ትልቅ እውቀት እንደሚጠይቅ ትልቅ ነገር እንደሆነ አይደለም የሚታሰበው። በቃ ካሉት ስራዎች ሁሉ በጣም ቀላል እና ምን አድርጌ ነው እሱ ላይ የተመደብኩት ብለው የሚያስቡ ሰዎች እውነት በጣም አቅም የሚጠይቀው እውቀት የሚጠይቀው ማንበብ የሚጠይቀው የአዋቂ ፕሮግራም መስራት ነው የሚመስለው ብዙ ሰው ማለት ነው። አንቺ ግን እንዴት ነው ይሄንን ዘርፍ የመረጥሽ ወይም የገባሽበት አጋጣሚም ካለ? መቼም ነው እንግዲህ ረጅም ጊዜ ነው። አንድ ከ20 ዓመት በፊት ነው እንግዲህ በዚህ ሙያ ላይ የገባሁት። መጀመሪያ ፍላጎት ነው። እኔ በጣም የልጅነቴን ነገር ነው ወደ ኋላ እንዴት ወደድኩት ይሄን ነገር ብዬ ሳስብ በጣም እኔ ራሱ የልጆች ነገር ከድሮም ጀምሬ በጣም የምወድ ነኝ ማለት አሁንም ድረስ ከድሮም ጀምሬ የልጆች ፊልም ወዳለሁ። አሁንም ከአዋቂ ፊልም ይልቅ ብዙ ማየው አኒሜሽን ፊልሞች ነው። ስለዚህ ውስጤ ያለ ነገር ነው። ሌላው እሳተፍ ነበረ ድሮ ኢትዮጵያ ሬዲዮ የልጆች ፕሮግራም ላይ ራሴ እየጻፍኩኝ በድምፄም እያነበብኩኝ እየሄድኩ ገና ተማሪ እያለሁኝ እዛም እሳተፍ ነበረ። ሌላው ወደ ቴሌቪዥን የመጣሁበት ኢትዮጵያ ቴሌቪዥንም ገብቻለሁ። ስመጣ መጀመሪያ ውድድር ነበረ። ውድድሩ ምንድን ነው? ለህብረት ትርኢት ፕሮግራም ማስተዋወቅ። ከዛ ገባሁኝ። ኢንተርቪው ነበረ፣ የቃል ኢንተርቪው ማለት ነው። ከዛ ሙዚቃዎችን ነበር ማስተዋውቀው። እስቲ የምታውቂያቸው ሙዚቃዎች አስተዋውቂ፣ ያው ህብረት ትርኢት ታያለሽ አለኝ። ህብረት ትርኢት ብዙም አላይም ነበረ፣ አንዳንዴ ነው ማየውና ሙዚቃዎችን ብዙ አላቅምና ማስተዋወቅ አልቻልኩም ሙዚቃዎቹን። ከዛ ግን ምን አልኳቸው፣ እኔ እኮ ብገባ ያው ሙዚቃዎችን አላይም፣ ግን ብገባ ሙዚቃዎቹን ማጥናት ለእኔ ቀላል ነው አልኳቸውና መግቢያውን ብቻ ስለሰራሁኝ የመጀመሪያውን የቃለ መጠይቅ አለፍኩኝ። በሁለተኛው ሲሄድ ግን በደንብ አስቤበት ነው የሄድኩት። ለምን እኔ ይዘጋጃለሁ? ለምን የምወደው ፕሮግራም ላይ እንዲከቱኝ አልነግራቸውም አልኩና በሁለተኛው የጽሁፍ ፈተና ነበረ፣ ተፈተንኩኝ፣ እሱንም አለፍኩኝ። ልክ ስክሪኑ ላይ ስመጣ ግን አገኘኋቸው የሚፈትኑኝን ሰዎች። ከዛ እኔ ግን ከአዋቂ ፕሮግራሞች የልጆች አባባ ተስፋዬ ጋር ብቀጠር ነው ደስ የሚለኝ አልኳቸው። እነሱ ጋር ብታስገቡኝ ደስ ይለኛል አልኳቸው። ከዛ በኋላ ያኛው ተቋረጠና አባባ ተስፋዬ ጋር ተጠራሁኝ። በጣም ደስ አለኝ። ስለዚህ የምፈልገው የምወደው ውስጤ ያለው ነገር ነው። በጣም ሁል ጊዜ እግዚአብሔርን የማመሰግነው
እጅግ የምወደውን ስራ ነው የምሰራው እና ድሮም ውስጥ ያለ ነገር ነው። እናቴ ስትነግረኝ በቃ ሁሌ የምትዩ የልጆች ፕሮግራም ሲጀምር፣ እንዲሁም ሌላ ፕሮግራም ላይም ሲጀምር በቃ የድሮ ቴሌቪዥን ሳጥን ሳጥን ነበር እና በዛ በጀርባው አስገቢኝ ግድ የለሽም አንድ ጊዜ እየጠሩኝ እኮ ነው ምናምን እላታለሁ፣ አባባ ተስፋዬን ማለት ነው። እና እንግዲህ እንዴት ገባሽ ስትይኝ በጣም ስለምወደው ነው። ከዛም ያው ዩኒቨርሲቲ ከገባሁ በኋላ በኢትዮጵያ ቋንቋዎችና ስነ ጽሁፍ ነው የተመረቅኩት። ግን ሁሌም የማስበው እዛ ሁኛውን ከጓደኞቼ ጋር ተሰበስበን ምን እናድርግ ሲሉኝ የህፃናት ጋዜጣ እንክፈት እላቸዋለሁ። አንቺ ደግሞ ህፃናት ነው እንዲህ ምን የህፃናት ፊልም እንስራ እላቸዋለሁ። የሆነ የራሳችንን ስራ ስለ መስራት ስናወራ አንቺ ሁሌ ስለ ህፃናት ነው የምታስብ ይሉኛል። እና የሚገርመው እኔ ቀጠልኩበት፣ እነሱም በፍላጎታቸው የየራሳቸውን ነገር ይዘው ቀጠሉና ድሮም እንዲቲ ነበር ይሉኛል። ከዛ ኢትዮጵያ ቴሌቪዥን የልጆች ፕሮግራም ላይ ሰራው። እዛም ሆኜ አያለው ቼሪ ላይ ነበረ፣ ቼሪ ነበረች፣ እኔ ነበርኩ ቼሪ ህፃናትን መዘግበው አስረስጋ እንዲገቡ ማደርገው። የተለያዩ ክልሎች እንሄዳለን። ቼሪ ስትመጣ ልጆች ከአባባ ተስፋዬ ቀጥሎ እጅግ የሚወዷት ጓደኛቸው ሆነች። ስለዚህ እንግዲህ ከድሮም ጀምሬ የራሴን ነገር መስራት እፈልጋለሁ። ስለዚህ በጣም አስረስ ቼሪን ሲሰራ እኔም የበለጠ ፍላጎት እያደረብኝ መጣሁና ከዛም ከወጣሁ በኋላ ምን እላለሁ፣ በቃ አስረስ የራሴን ፕሮግራም መክፈት እፈልጋለሁ። ስለዚህ ቼሪን የምትመስል አንዲት ሌላ ፓፔት ሰርቼ መጀመር እፈልጋለሁ አለ አስረስ በቀለ፣ ጓደኛዬ ነው። በጣም ነው ያገዘኝ። እንቺ እንዲያውም ቼሪን ፓፔት የሚሰራ ሰው ፈልጊ፣ ምን እንደምሰራ በደንብ ተዘጋጅቻለሁ። ለምንድን ነው የተዘጋጀሁት? ቼሪን ልጆች በጣም ይወዷታል። አሁን ቅድም ሰብሊ ስትል እንደነበረው ከወላጅ ይልቅ እሷን ኤክስትሪም ስለሚወዷት በእሷ የሚተላለፈውን መልእክት ተግባራዊ ያደርጋሉ። ለምሳሌ አልበላም የሚል ልጅ በጣም በቀላሉ ሲበላ ይቻለሁ እና በጣም ይደሰታሉ። እሷ እንደዚህ በቃ እባካችሁን ይህን መልእክት አስተላልፉ፣ ስለዚህ ለብዙ ልጆች መድረስ ትችላለች ብዬ ስላሰብኩ እንግዲህ የራሴንም ነገር በዛው እየቀጠልኩ እያሰብኩ ስመጣ የምወደውን ነገር ነው ለመስራት ፍላጎት ያደረብኝ። ስለዚህ ኢትዮጵስ የምትባል ፕሮግራም ጀመርኩ ማለት ነው። ያው ኢትዮጵስን ስጀምር የህፃናት ፕሮግራም ብዙ ጊዜ ቅድም እንዳለችው ከለርፉል መሆን አለበት፣ ስዕል ሊኖር ይገባል። ስለዚህ የአክስቴ ልጅ አለ ሳምሶም፣ ከልጅነታችን ጀምረን ቤተሰብንን አብረን ያደግ ነው። ስለዚህ የማስበውን ነገር ለማሳካት እሱ ከጎኔ መሆን እንዳለበት ገብቶኛል። በጣም ደስ አለው እሱም። ስለዚህ በጋራ ሆነን ፔል ሲያቋቁመን ኢትዮጵስን ጀመርን ማለት ነው። እንግዲህ የጀመርኩበት መንገድ ይሄን ይመስላል። ብዙ ጋዜጠኞች ወይም ብዙ በዚህ ሙያ ላይ የሚሰማሩ ሰዎች የሆነ ቦታ ላይ ይሄ ነው ኮሊንጌ ወይም ጥሬ ይሄ ነው ብለው ለረጅም ለተወሰነ አመት ለሁለት ለሶስት አመት ከሰሩ በኋላ ሌላ ነገር ሲመጣ ደግሞ ይቀይራሉ። አሁን ያንቺ ይህን ሁሉ አመት መስራት የእውነት ጥሬሽ እንደሆነ ያሳያል። አንድ ቦታ አንድ ጉዳይ ላይ በጣም ቻሌንጂንግም የሆነ ከመቀጠር ማልፈሽ የራስሽንም እንግዲህ ፔልሲ ከፍቶ መስራት ሁልጊዜ አዋጭ ላይሆን ይችላል፣ እኛም እናውቀዋለን። እና ያን ሁሉ ቻሌንጅ ተቋቁመሽ መስራትሽ የእውነት የልብሽ ጥሪ እንደሆነ ያሳያል። ብዙዎቹ እንዲያቆሙ የሚያደርጋቸው አንድ ምክንያት አለ፣ በተለይ ህጻናት ላይ። ሌላው ላይ ሌላ ምክንያት ሊኖር ይችላል። ህጻናት ላይ ግን እኔ እንደዚህ ልክ እንደዚህ እየጀመሩ ሌሎች ሰዎችንም አውቅ ነበረ። የሚያቆሙበት ምክንያት በተለይ እኛ ሀገር በጣም ትልቁ ችግር የህጻናት ፕሮግራም ስፖንሰር አይደረግም፣ በህግም ጭምር የተከለከለ ነው። እና ከዛ አንጻር ሰርቫይቭ ማድረግ አይችሉም፣ መቀጠል አይችሉም የጀመሩትን ነገር። ለምሳሌ ድራማ የሚሰሩ የነበሩ ሰዎች አውቃለሁ፣ ልክ እንደዚህ ሌሎች ነገሮችን ግን በቃ አይችሉም። የተወሰነ ድረስ ይሰሩትና ከዛ በኋላ ኪሳራ ነው የሚሆነው፣ ምንም አይነት እዛ ጋር ማምጣት ስለማይቻል ሳንቲም ማለት ነው። እንዴት አለፍሹ? እስኪ ስለሱ እናውራ። የብዙዎች ችግር ስለሆነ ይህንን ስፖንሰር አለመደረጉን የገንዘቡን የማምጣቱን ችግር እንዴት አለፍሹ? እኔ ሰው ለሚወደው ነገር መስዋዕትነት ይከፍላል ብዬ አስባለሁ። እኔ በጣም የምወደው ስራ ነው
ስለዚህ ብዙ ወደ ኋላ የሚያስቀሩ ነገሮች ቢኖሩ እንኳን መመልከት አልፈልግም። ምንድነው መፍትሄው የሚለው ነገር አያለው። አሁን ለምሳሌ ለአጭር ጊዜ አንድ መንግስት ያልሆነ ተቋም ጆን ሆፕኪንስ ዩኒቨርሲቲ ውስር ያለ ኤድስ ሪሶርስ ሴንተር የሚባል ድርጅት ነበር። እዛ ሰርቻለሁ እና አለቃዬ ምን ይለኝ ነበር፣ ሁሌ እዛም ሆኜ ቶፒክ እናወጣለን እና የኔ እንዳለ ቶፒክ የአዋቂ ፕሮግራም ነው የምንሰራው፣ የአንድ ሰው የህይወት ታሪኩን ነው የምንሰራው። እኔ ፎከስ የማደርገው የልጅነት ታሪኩ ላይ ነው። ሁለተኛ ርዕሰ ጉዳዮች ሲነሱ እኔ የኔ ርዕሰ ጉዳይ ህፃናት ላይ ያተኮረ ነው። የሚገርመው ከዛ እዛም ሆኜ ስሰራ ብዙ የህፃን ነገር ስለሌለው ደስተኛ አልነበርኩም። ከዛ ስራ እንደወጣሁኝ አለቃይም ራሱ እንድመለስ በጣም ጨቅጭቆኝ ነበር። ግን ገንዘብ ወደ ሌለው ስራ ነው የመጣሁት። ኢትዮጵስን በቃ ኢትዮጵስን ጀምሬያት ነበረ። ስለዚህ እሱ ላይ ለምን የተወሰነ መስዋዕትነት አልከፍልም? እዛ ገንዘብ ካለው ስራ ወጥቼ እዚህ ስገባ ለሶስት አመታት ያህል ምንም አይነት ገቢ ሳይኖረው መስራት ችለናል። ይሄን ምንም አይነት ገቢ ሳይኖረው እንዴት ሰራች ይላል ሰው፣ እንዴት አታቆመው? ግን የሚያግዙን አካላት ነበሩ። የመጀመሪያው ኢቢኤስ ቴሌቪዥን ነው። በዚህ አጋጣሚ የኢቢኤስ ቴሌቪዥን ስራ አስኪያጅ አቶ አማንን በጣም ነው የምናመሰግነው። ምንድን ያገዘ ካሜራ፣ አይዟችሁ በርቱ፣ ምንድን ነው የምትፈልጉት? አንዳንድ ጊዜ የበዓል ፕሮግራሞችን እንሰራለን፣ ከሱ ስፖንሰር እናገኛለን። ብቻ ለሶስት አመታት ያህል ምንም አይነት ገቢ ሳይኖረው ሁሉንም ነገር ራሴ እየሰራው፣ ሳሚ እየሰራ፣ ሁለታችን ሰዎችን ሳንቀጥር ማለት ነው እንደሱ እየሰራን ነበር ያሳለፍ ነው። እና በኋላ ግን ምንድነው የምትወጂውን ነገር ላለማቆም መፍትሄዎች ትፈልጊያለሽ። ስለዚህ ኢትዮጵስ እየተወደደች ስትመጣ ልጆች እየፈለጓት መጡ። ስለዚህ በብሮድካስት ህጉ ማስታወቂያ ማስኬድ አይቻልም። ነገር ግን ገቢ የምናገኝበት ሌሎች አማራጮችን መፈለግ እንችላለን። ወላጆችም ይነግሩን ነበር። እኔ አሁን ኢትዮጵስ ላይ ተረት እንዲያወሩ ልጆችን ጋብዝ ነበር። ከዛ የምንከፍለው ነገር የለም እንዴ? አይ በቃ አውርተው መሄድ ነው። ስለ ራን በቃ ይሄኛውን ገቢ አድርጊዋ፣ እንዲከፍሉ አድርጊ፣ ደግሞ ልደት ለምን አታከብሩ ይሉናል። ስለዚህ ወላጆች ስለሚደግፉን ልደት ማክበር ጀመርን። ከዛ ደግሞ ኢትዮጵስን በየሳምንቱ የሚያገኟት ልጆች ጥቂት ልጆች ሆኑ። ሰባት ልጅ ማክሲመም የምናሳየው፣ ግን ብዙ ልጆች ኢትዮጵስን ማግኘት ይፈልጋሉ። የት ነው የሚያገኟት? ትምህርት ቤት። ከትምህርት ቤቶች ጋር ስንሰራ የግል ትምህርት ቤቶች እንዲከፍሉ እናደርጋለን። ጎን ለጎን ግን እዚህ ላይ ደግሞ በጣም ትኩረት አድርጌ መናገር የምፈልገው የግል ትምህርት ቤቶችን እናስከፍላለን፣ ግን ኢትዮጵስ ለማይከፈሉ ልጆችን መድረስ አለባት። ምክንያቱም ልጆች አይረዱም። ገንዘብ ስለሌላቸው ኢትዮጵስን ቢያጧት ያዝናሉ። ማንኛውም የመንግስት ትምህርት ቤት ኢትዮጵስን ማግኘት ከፈለገ ያለምንም ክፍያ ነው የሚያገኘው። እሱ ብቻ አይደለም፣ ሁሉንም ሰው ሳናስከፍል ልደት ማክበር አንችልም። ግን ልጄ ልደቱ ነው ኢትዮጵስን ግን ማግኘት ይፈልጋል ካሉ ኢትዮጵስን ያለምንም ክፍያ ማንም ልጅ ማግኘት ይችላል። መጥተው የሚያገኙበት፣ መጥተው ተረት የሚያወሩበት፣ ከኢትዮጵስ ጋር የሚገናኙበትን መንገድ አመቻችተናል። ይህን ስናደርግ አላማችንም እንግዲህ እኔም ብቻ ሳይሆን በዙሪያ ያሉ ሰዎች፣ ከኔ ጋር የሚያግዙኝ ሰዎች፣ የሚሰሩ ሰዎች ይህንን ነገር የሚያራምዱ ናቸው። በቃ ውስጣቸው ልጅ የሚወዱ የሚያገለግሉ ናቸው። ከኔ ጋር የሚሰሩ ሰዎች ራሳቸው አንድነት ገንዘብ የላትም፣ ስለዚህ እንደዚህ አድርገናል፣ እንደዚህ በነፃ አድርገናል፣ እንደዚህ አድርገናል ብለው ይነግሩኛል። ግን ምን ሆንን? ይህንን በምንሰራበት ሰዓት በቴሌቪዥኑ ማስታወቂያ ማግኘት ባይቻል እንኳን እየቆየን ስንመጣ በቀጥታ ወላጅ እኛን የሚደግፈን በቀጥታ ገቢ የምናገኝበትን መንገዶች ፈጠር። ይሄን ደግሞ ስለምንወደው ማለት ነው። ስለዚህ በዚህ ሰዓት ኢትዮጵስ በስሯ ወደ 13 ቋሚ ሰራተኛ፣ በየሳምንቱ ደግሞ ፌስቲቫል አለን፣ እስከ 25 የሚደርሱ ጊዜያዊ ሰራተኞችን ቀጥረን እንሰራለን ማለት ነው። ቢያንስ ወጪዎቻችን ከቨር እየተደረጉ ነው። ስለዚህ ሰው ለሚወደው ነገር በሚከፍለው መስዋዕትነት ምክንያት እኔም ያንን መስዋዕትነት ከፍዬ አሁን ደስ ብሎኝ እየሰራው እገኛለሁ። እስካሁን ግን የሰራሻቸው ስራዎች በልጆች ላይ ምን አይነት አስተዋጽኦ አበርክተዋል ብለሽ ታምኛለሽ? ምን ያህል ልጆችን ለውጠዋል፣ ቀይረዋል? ነገ አገር ተረካቢ ናቸው የምንላቸው ልጆች በምን ያህል ደረጃ አስተዋጽኦ አበርክቻለሁ? ሙያሽን አንቺስ ልጆች ጋር
ተደራሽነቱን እንዴት ትገመግሚያለሽ? ለምንስ ትለኪያለሽ? እንግዲህ እኛ መጀመሪያ ፕሮግራማችንን ስንጀምር እንግዲህ የአቅሙን ጉዳይ ታውቁታላችሁ። በጣም ቀላል ወጪ በማይፈልግ መንገድን እየሰራ ነው። ምንድን ያደረግነው ኢትዮጵስ ተረት ታወራለች። ከዛ ቀጥለን ምን አደረግን? ከኢትዮጵስ ጋር ቁጭ ብለው ተረት የሚያወሩ ልጆችን አመጣን። ከዛ ስናይ ልጆች ሚነግሩን አሁን ድሮ እኛ እኔ እናቴን የኔን ልምድ ብነግራችሁ እናቴ ቤት ናት፣ ብዙ ተረት ትነግረኛለች። ከትምህርት ቤትም ስመጣ አገኛታለሁ፣ ብዙ እናወራለን። አሁን ግን እኛም ስራ ነን፣ አባትም ስራ ነው። ስለዚህ ልጆች ብዙ ተረት አያውቁ። አንድ ጦጢት ብላ ከጀመረች አንዷ ልጅ ቀጥላ አንድ ጦጢት አንድ ጦጢት፣ ከዛ ደግሞ ታሪክም ያለው ነገር አይነግሩንም። ከዛ ወጣሁኝ ወላጆችን ምንድን ነው ችግሩ? ለምንድን ነው ተረት ማትነግሯቸው እንዴ? የለማ መጽሐፍ። እኔ ደግሞ ያው ብዙ ጊዜም የለኝም ትዝም የሚለኝ ተረት የለም የሚሉን ጥቂት ያልሆኑ ወላጆች እንደዛ አሉን። ስለዚህ ለዚህ ሁል ጊዜ አንድ ነገር ሲፈጠር እኔ መፍትሄ ይፈልጋለሁ። ምንድን ነው መፍትሄው? ኑ ከዛ ልክ ይህንን እንዳሉኝ ወላጆች ህፃናት መጽሐፍ የሚጽፉ ሰዎችን ሰበሰብኩኝ ፈልጌ። ከዛ ምንድን ነው ችግራችሁ? ለምንድን ነው ማጽፉት? ረበስማን ብትመጪ ያለው የመጽሐፍ ክምር አሳትሜ ማን ይግዛኝ የሚል ደግሞ ደራሲ አጋጠመኝ፣ ሜጋንም ጭምር ማለት ነው። ከዛ ምን አደረግኩኝ? አንድ ስብሰባ ማዕከል ኑ ከኢትዮጵስ ጋር እናንብብ የሚል ፌስቲቫል አዘጋጀው። በጣም ብዙ ከ3000 በላይ ሰው ነው የመጣው። የሚገርማችሁ ነገር ያኔ የመጀመሪያው ድንኳን 500 ብር ተከራየን። ከዛ 500 ብር ከፍላችሁ ግቡ አልናቸው። ጭራሽ አዋጣን የሚገዛን የለም አሉ። እኛ የሚወዷት ኢትዮጵስ እንዳለችና እሷን ፈልጎ የሚመጣ ወላጅ እንዳለ አውቃለሁ። 500 ብር ከፍሎኝ የሚገባ ሰው አጣሁ። ሁለት መጽሐፍ ይዞ ድንኳኑን የሚከራይ ሰው። ከዛ 1250 ክፈሉ አልኩኝ። ግማሹን ቢያንስ ግማሹን እኔ ልክሰር። ገቡ እንግዲህ ደራሲዎቹን ተዋቸው። ሜጋ በጣም በትልልቅ መኪኖች መጽሐፎቹ ተጭነው መጥተው ከሰዓት እቃቸውን ሲሰበስቡ ነው ያዩት። ምን ነው ስል እንዴ መጽሐፉ አለቀ። ወላጅ እኔ ስራዬ መጽሐፍ ግዙ ነበር እያልኩ ምዞረው። ስለዚህ ትልቁ ኢምፓክት ደነገጡ እነሱ ራሱ። የሚገርማችሁ ነገር በሚቀጥለው ጊዜ 3000 ብር ከፍለው ነው ድንኳኑ ነው የገቡት በደስታ ያውም እየደወሉ መቼ ነው የምታዘጋጁ ብለው። ስለዚህ እኔ ምንድን የተረዳሁት ወላጅና ይሄ ወላጅ የሚፈልገው ልክና ልጆች የሚፈልጉት ነገር ይኖራል። ሌሎች ለልጆች የሚያዘጋጁ ደራሲያን ይኖራሉ፣ ግን የሚያገናኝ ነገር ነው የሌለው። ከዛ ይህንን ቀጠልንበት ማለት ነው። ኑ ከኢትዮጵስ ጋር አብረን እናንብብ ወይም ኑ ከኢትዮጵስ ጋር እናንብብ ፌስቲቫል እንግዲህ ዛሬም በዚህ ሰዓት ሆሳዕና ናቸው ያሉት። ያልሄድንበት ክልል የለም። አፋር አልሄድንም፣ ከኮሮናው በኋላ ሄደናል። ሁሉም ክልሎች ሄድን። ስለዚህ ንባብ ላይ ትልቅ የግንዛቤ ማስጨበጫ እንግዲህ ገና ደራሲዎቹ መጽሐፍ አለባቸው። የሚገርማችሁ ከኛ ጋር የሚሰሩ ደራሲያን አሉ፣ 2-3ኛ መጽሐፋቸውን ያሳትማሉ። በኃይሉ የሚባል አለ፣ በቃ እንግዲህ እሱ ብር ይቀመጥ ለእኔ ክስቱ ነው ይላል፣ መጽሐፉ ይታተማል። ስለዚህ እኛም ደግሞ ደራሲዎቹን ለማበረታታት በኃይሉ ገብረ እግዚአብሔር አሁን ከኛ ጋር የሚሰራ ሰው ነው እና በጣም ብዙ ቆንጆ መጽሐፍት ነው ያሉት። የተረት መጽሐፍ ጎበዝም ልጅ ነው እና አውቃቸዋለሁ መጽሐፍ። ስለዚህ ምንድን ነው ያደረግነው? ይህንንም ነው እየሰራ ነው ያለ ነው። ስለዚህ ኢትዮጵስ ምን አይነት ለውጥ አምጥታለች የሚለውን አሁን ከዚህ ስትረዱ፣ ብዙ ልጆችን ይወዷታል፣ ትሰበስባለች። በእሱ አማካይነት ያስተላለፍነው መልእክት ደግሞ እውነት ይሆንልናል ማለት ነው። ስለዚህ እኛ ምን እንላለን? ብዙ ልጆች ጋር ደርሰናል ብለን እናስባለን። ስለዚህ ከዚህ አንጻር አንዱ ፕሮግራማችን ይሄ ነው። ሌላው ደግሞ አሁን በቅርቡ የአመቱ የሂሳብ ሰው ማን ነው የሚል ሂሳብ ላይ ያተኮረ ፕሮግራም አለን፣ የውድድር ፕሮግራም። ስለዚህ እሱን ውድድር ጀመርን። እንግዲህ አንድ አመት ጥናት አድርገን ነው ይህንን ስራ የጀመርነው። ከዛ በኋላ ውድድሩን በተመለከተ ማለት ነው፣ በትክክል ልጆች ላይ የሚያመጣው ለውጥ ምንድን ነው? እኔ ግን የሚገርመው ነገር ልጆች ላይ ሂሳብ ትምህርታቸው ላይ ለውጥ ማምጣት ብቻ ሳይሆን ወላጅና ልጅንም አቀራረበልን። ስለዚህ ከ1000 በላይ ተማሪዎችን ከ200 በላይ ወላጆችን ክረምት ላይ በተለይ ወላጆችን በነፃ ሰለጠንን፣ ተማሪዎችን አስከፍለን ማለት ነው። ስለዚህ
ፕሮግራሙ ይሄን ይሃል በቃ በአጭር ጊዜ እኛ ይሄን ይሃል ወላጅ እና ይሄን ይሃል ልጅ እኛ ጋር ብዙ መልሰናል ካቅማችንም በላይ ስለሆነ ማለት ነው። አሁን ደግሞ እሱን ይዘን በተለያዩ ክልሎች ተጠርተን እየሄድን ነው። እንግዲህ ያው ካለው አቅምም አንጻር ምን አይነት ኢምፓክት ፈጥራለች የሚለውን ነገር በትክክል ጥናት ባናደርግም በሚናየው ነገር ግን ኢትዮጵያስ ብዙ ህፃናት ጋር ደርሳለች፣ የብዙ ህፃናት ጓደኛ ሆናለች ብዬ አስባለሁ። አዎ ብዙ ጊዜ አሁን ስለ መጽሐፉ ስትይ ትዝ ያለኝ ነገር አሁንኛ ክረምት ሲመጣ በፊት ትዝ ይለኛል አባቴ የመጽሐፍ ማአት እንዲጭኖ ይመጣ ነበር ክረምቷን እናንብበን እንድንጨርስ ማለት ነው። ያ አማርኛ መጽሐፎች በዚህ ሀገር የተደረሱ ልብ ወለድ የተረት ብዙ አይነት መጽሐፎች። አሁን ግን ምንድነው ያደረክ ክረምት ሲመጣ ለልጆች የመጽሐፍ ወጥቼ ይገዝቻለሁ። ክረምትን በተመለከተ በየሳሰብ ሾርት ከት ለምደናልኛ አቋራጭ ኢዘር ቲቪ ነው ኦር የሆነ ኤሌክትሮኒክስ እንሰጣቸውና እንገላገላለን። እና እንደዚህ አይነት ነገር አዎ በጣም በጣም ይታሰብ። ግን ይሄ ደግሞ በጣም አስቸጋሪው ነገር ምን መሰለሽ፣ እኔ አሁን እንደዚህ ሞክሬ አውቃለሁ። ክረምት ሲመጣ ሁሌ እስኪ መጽሐፍ ቴሌቪዥኑ ላይ ፊልሙ ላይ በጣም ብዙ ጊዜ ከማሳለፍ የተነሳ ለምደውታል እዛ ጋር ያያሉ ብዙ ነገር እና ለማንበብ ያላቸው ትዕግስትና ይሞታል። አዎ ትንሽ እኛ በጣም እድለኞች ነበርን በዚህ በኩል ማንበብ ላይ ሌላ ምርጫ ስለሌለ ነው ለነገሩ። እኛ ግን የማንበብ ነገራችን አዎ አድጎ ነበረ። ግን እኛ ከፍ ስንልም በተለይኛው የምናስታውሰው እድሜ ያው ከፍ ስንል ስለሆነ ልቦለድ መጽሐፎችን እየተዋዋስን እናነባለን። ልጆች ላይ ስንመጣ አሁን እኔ እድሜያቸው ከአምስት ዓመት በታች በነገራችን ላይ የእኔ ልጅ ገና አራት ዓመት ከምናምኑ ነው እና እንደ ኤክስፐሪመንት ነው እሱ ላይ የሰራሁት እና መጽሐፍ ለመውደድ ማለት ነው ገና ህፃን ሆኖ አነብለታለሁ። ሶስት ወሩ አራት ወሩ ምናምን እያለ ማለት ነው። ከዛ ሳነብ የሚገርመው ነገር አሁን ማንበብን ብዙ አይችልም፣ ግን የመጽሐፎቹን ስም ያውቃል። ታዛዡ ብላቴና አምጣ ካልኩት ፍልግ ፍልግ አድርጎ ነው የሚመጣው። ቴሌቪዥን እያየ መጽሐፍ ላነብ ነው እያልኩት ካልኩት ሮጦ መጽሐፍ ይዞ ነው የሚመጣው። ስለዚህ አሁን በዚህ አጋጣሚ ምንድን ነው በእርግጥ ቴክኖሎጂው ምኑ ጊዜ ማጣቱም ሳንወድ በግዳችን ለዛ ነገር እኛም ሰጥተናቸዋል፣ እነሱም ለዛ ነገር ተጋልጠዋል። ግን ሲሞከር በጣም የሚገርመው ነገር ልጆች አማራጭ ሲያጡ ነው የሚሄዱት እንጂ የሚፈልጉት እኛን ነው። እኛ አብረናቸው አሁን ለምሳሌ አብረሻቸው ተንከባለይ፣ ቤት ውስጥ አብረሻቸው ተጫዋች፣ በጣም የሚገርም ፊልም ክፈችላቸው የሚወዱትን አይሄዱ። በዚህ ላይ የተሰራ ስተዲያ ይቻለሁ። ትክክለኛ ነገር መሆን ያወራሽ ልክ ነሽ። ስለዚህ እኔ በልጄ በሱ ነው የምንሰራው። እኛ አሁን ለምሳሌ በጣም የሚገርማችሁ ነገር ቲቪ ከፍተንለት እኛ በጣም ወሬ ካወራን የኛ የሁለታችን ግንኙነት የጠነከረ ከመሰለው ቲቪውን አያዩ ይመጣል። ብቻውን ሲሆን ነው ማየት የሚፈልገው። ስለዚህ እኛን ነው የሚፈልጉንና እኛ ደግሞ በምን መልኩ እነሱ ጋር እንደሆነ በነገራችን ላይ ልጆች እንዲህ አይተውሽ አብሰንት መሆንሽን ያውቃሉ። ማለት አቴንሽንሽ እነሱ ጋር አለ እነሱ ጋር እንዳልሆነ በደንብ ያዩሻል። ከዛ በኋላ ወደ ራሳቸው ይገባሉ። አንድ አሁን ያልኩሽ እንትን ላይ እንደ አሰስመንት ነገር ተሰርቶ እናትና ልጅን ነው የሆነ ክፍል ውስጥ የሚያስገቧቸው እና መጫወቻ ይሰጧቸዋል አብረው እንዲጫወቱ ማለት ነው። እና እንደፈለጋችሁ ነው የሚሏቸው። እናትየው ስትጫው ውጭ ብሎ ይዘጋጃሉ፣ ያያዋታል ልጅየው እናትየው። እና ትንሽ ትቆይና እናትየው ስልኳን አውጥታ ስትል ይጠብቃሉ። ኮምፕሊትሊ እኮ እንደሄደች በአይምሮ እንደሌለች ይገነዘባሉ። ከዛ በኋላ ይታገላሉ። ማሚ የምንሰራው ስራ አለን እኮ ምናምን ብለው ይጠይቃሉ። በደንብ ይሞክራሉ፣ ይንቆራጠጣሉ፣ ያንንም ያነሳሉ፣ መጫወቻውን አንስተው ፊቷ ላይ ያረጋሉ። አቴንሽን እንደሌላት ካወቁ በኋላ ከዛ በኋላ እዛ መሆን አይፈልጉ እና አሁን ደግሞ ስራ የሚውሉ ወላጆች ከልጆቻቸው ጋር የመገናኘት እድላቸው ያው ትንሽ ጠባብ ሰዓት ነው፣ አጭር ሰዓት ነው የምናገኘው። የስክሪን ሱስም አለብን እሱ። አሁን ጊዜ የለኝም የሚለውን ነገር ማቆም ነው ያለብን። ማለት አሁን እኔ 200 ወላጅ ሰበሰብኩኝ። ምንድን ነው ከልጆቻችሁ ጋር የማታሳልፍበት ምክንያት? ስራ ነኝ። መቼ ሺ የሆነ ጉዳይ ቢያጋጥማችሁስ? እረፍት እሞላለሁ።
እስኪ ማን ወላጅ ነው ልጁ? አንድ ሳምንት አሁን የመጀመሪያ ሴሚስተር አንድ ሳምንት ረፍት አለ። አብሮ ረፍት የሚወስድ ወላጅ አለ? እኔ ክረምት ላይ ያደረኩት ልንገራችሁ 15 ቀን ረፍት አስሞልቻቸው 15 ቀን መተው ከልጆቻቸው ጋር ተምሯል። በርካታ ወላጆች ይህ ብቻ አይደለም። አንድ ወላጅ እኔ እንግዲህ ይሄን አድርጋላልኩት ለአንድ አመት ዊዝድሮዋል ጠይቋል ከዩኒቨርሲቲ ከልጄ ጋር ይሄን አመት ከሱ ጋር ነው ማሳለፈው ቀንም እየሰራው ማታም ይሄን አመት ምክንያቱም ልጆቻችንን እናጣቸዋለን ከ10 አመት በኋላ የኛ አይደሉ እድሚያቸው አዎ እድሚያቸው ትንሽ ባለበት ሰዓት ግን የሚከፈለው መስዋዕትነት እንክፈል ከዛ በኋላ የፈለገ ነገር ቢሆን አሁን እኛ እኮ ስለማናቀው ነው እንጂ ወላጆቻችን ቤት ሆነው ያሳደጉን አሁን እኔ የራሴን ማየው እናቴ ቤት ውስጥ ቡና ስታፈላ ካላገኘኋትና እኔ ቡና አልጠጣም ተኝታ ካገኘኋት አዝናለሁ ተነስታ ቡና እንድታፈላም ከን እንድታወራኝ ከኔ ጋር እንድትሆን ስለምፈልግ ያ ነገር ቀላል አይደለም ስለዚህ ስራ ያለን ሰዎች የፈለገ ነገር ቢሆን አንድም ሰዓት ጊዜ እንስጣቸው ቤት ስንመጣ እንግዲህ አንድ ጥናት ያደረግነው ምንድነው ልጆች ቤት ውስጥ እናትና አባታቸው ምንድነው የሚሰሩት ስንላቸው ቴሌቪዥን ያሉ ቴሌግራም ትገባለች ፌስቡክ የሚለውን ቃል ያቆታል አዎ ፌስቡክ ታያለች ነው የሚሉት እንግዲህ ፌስቡክ የማይጠቀሙ ልጆች ይሄንን እናውጣ ቤታችን ስንገባ ስልካችንን እናጥፋ ረፍት ወተን እንኳን ልጆቻችንን ለምሳሌ 15 ቀን ረፍት ወር ረፍት ወተን ከልጆቻችን ጋር መሆን ባንችል እንኳን ግዴታ ነው ግን እሱን መሆን አለበት ብዬ ነው ማምነው ያው የሚጠብቅልሽ ሰው ስታጭቆ ቤት ተቀመጫለሽ በጣም የሚገርመው ማለት ነው አስገዳጅ ሁኔታ ሲገጥምሽ ልጆችሽንም ይዝልሽ ሰው ስታጭቆ ቤት ተቀመጫለሽ ነው ግን ይሄ መሆን ያለበት አስገዳጅ ሁኔታ ተፈጥሮ ሳይሆን የእውነት በፈቃደኝነት ልጆችን ላይ ለመስራት አስበን መሆን አለበት ብዙ ጊዜ ግን ትሬንዳችን ይሄ ነው ማለት የሚጠብቅልሽ ወይም ልጅሽ ጋር የሚውል ሰው ካጣሽ የግድ ረፍት ትሞያለሽ እንዴው ልጄ ግን ጊዜ ያስፈልገዋል ብሎ የሚሞን ይሁን ራሴን ራሴ ታዘብኩ ይመጣለ ወይ አሁን እኮ ቤትም ሆኖ እቺ ያለም እኮ ቤታችን ገብታለች እና የኡነት ከልጅ ጋር ቤት ስላለው ብቻ ከልጅ ጋር ሆኛለሁ ማለት አይደለም ሌሎች ነገሮች እጠቀማለሁ በስልክ ውስጥ ገብቼ ሌላ ዓለም ውስጥ ልገባ እችላለሁ እኔ ራሴን ቁጭ ብዬ ራሴን እየጠየኩት ነበር ኡነት ለመናገር ገባሁኝ ኡነት ቤት ስገባ ኡነት ስልኬን ዘግቻለሁ አላቀም እንዴ ለማውራት አትዝጊው እሺ ደውይ ታቀለ ስልኬን እንደማላነሳ አይደለም እሺ እንትን ለማለት እሺ አልዝጋው እንዴ ላል ሰው ቅጥሪ ለመቀበል ግን መሃል ላይ የሚሆነን ጸጥ ካልኩ የሆነ ኒውስ ምናምን ምን ነው ከ3 ሰዓት በኋላ ባዩ ምን አመጣለው ማለት እኔ ያክል ያንን ካላየው አልሞት አለ ለነሱ ምን ሰጣቸው ጊዜ አስቢ 8 ሰዓት ቢሮ ትያለሽ ሌላው 8 ሰዓት ለሊት ነው የምንገናኝበትን ሰዓት ስታስቢ በጣም አጭር 2 ሰዓትና 3 ሰዓትን ግን የሆነ ከነሱ ጋር የምናሳልፈው ጊዜ አመት ያክል አብራችሁ አንመረምረው የልጆቻችን ጋር የምናጠፋውን ጊዜ ከብዛቱ ለምሳሌ ቤት ከዋልኩኝ ረኔ ቤት ነኝ ከነሱ ጋር ነው እንጂ የምንለው ኳሊቲውን ስለማመን በዛ ላይ ቁጭም ማለት የለብንም እኮ ከልጆቹ ጋር ለምሳሌ ግን ግንኙነቱን ኮሙኒኬሽኑ መፍጠር እንችላለን አሁን ለምሳሌ እኔ ምን አድርጋለሁ ድንገት ተነስቼ ዛሬ ካልሲን መታጠብበት ቀን ነው ምን አልሽ ይለኛል ካልሲን ልጠብ አዎ መጀመሪያ ካልሲን ሰብስብዬ ራሴን ነው የምሰራው ሰበሰብኩኮ ውሃውን እዛ ጋር አዘጋጅ ስንት ካልሲ አጠብኩ ሁለት ካልሲ እኔ ስራዬን እየሰራው ነው ግን ግንኙነቱን መፍጠር እንችላለን ማለት ነው የራሳችንንም ስራ ወላል እኔ ገብቼ ወጥ እየሰራው ነው ካለ ወጥ እየሰራ ከልጁ ጋር የሚያወራበትን ነገር መፍጠር ይችላል። የህፃናት ፕሮግራም በተለይ የሚያስፈልገን ትውልድን ለመገንባት ነው። ትውልድን ባህሉን እንዲያቅ፣ ስለ ሀገሩ እንዲያቅ፣ ስለ ብዙ ነገር እንዲያቅ። እኔ ልጆቼ እንዳላወቁ እንደጎደለባቸው ያወቁት አንዳንድ ሳብጀክቶች ላይ ማሚ ይሄ ቃል ምንድነው ምን ማለት ነው ሲሉ እንዴ ይሄን ቃል እኔ ስንት አመቴ ላይ ነው የማውቀው ትያለሽ በተለይ አማርኛ ቃል ለምን የአማርኛ ቃላት ለምን እንደው እኛ በደም ሚዲያውን እናይ ነበር እንከታተል ነበር እነሱ ዜናውም ይሆዳቸዋል ብዬ ሳስብ ቆይ ዜናውም ቢቀርባቸው ስል ሌላውም ነገር ስል ገብቶሻል ከብዙ ነገር ለካረቀው የህፃናት ፕሮግራም በተለይ ይሄንን ከማስተላለፍ አንጻር ይኖር አስተዋጽኦ ባህልን ስለ ሀገራቸው ስለ ማንነት ስለ ታሪክ ስለ ብዙ ነገር ማስተላለፍ ላይ ያለው አስተዋጽኦ እንዴት ታይዋለሽ በጣም ልክ ነው እንግዲህ በፊት ያባባ ተስፋን ሳማን ስንል ቀደምም እንዳልሽው አማራጭ ስለሌለን ነው ስለዚህ አማራጭ ሳን ስለሌለንም በሚቀርብበት መንገድ የተለያዩ ቋንቋዎችንም ታሪኮችንም ተረቶቹን በጣም ከስነ ቃል አንጻር ከተረትና ምሳሌ አንጻር በጣም ያንንም የሚያስተምሩን ነበሩ ከዛ ግን ምንድነው አሁን እንዳልነው አማራጭ አለ
አማራጩ ምንድነው? የተለያዩ አኒሜሽን ፊልሞችን ስታዩ ተረቶችም ማለት ነው በጣም ካለርፉል ናቸው። ስለዚህ ወደኛ ስንመጣ በደረቁ ልናረግላቸው አንችልም። ቆመን ተረትና ምሳሌ ብንነግራቸው ወይ ተረቶቹ ምናምን በርግጥ ድክመትም ነው። እኔ በዚህ አጋጣሚ የኛንም ድክመት መለከታለሁ። እዛም ላይ ትኩረት አድርገን መስራት አለብን። ግን ምንድነው በደንብ አሁን ህፃናት ላይ ወጪ ወጥቶ ማለት ነው። ለምሳሌ የኛ የሚገርሙ ተረትና ምሳሌዎቻችን የሚገርሙ ተረቶቻችን በአኒሜሽን ተሰርተው ብለሽ አስቢ። ስለዚህ እነዛ ቃላቶች ያን ይመጣሉ። እንግዲህ ታሪካዊ ነገር ስትነግሪያቸው በወቅቱ ሲነገሩ የነበሩትን ቃላቶች በወቅቱ ሲጠቀሟቸው የነበሩ ስነ ቃሎችን ስለምንጠቀም እግረ መንገዳቸውን በሚወዱት ፊልም ወይም በሚወዱት ትረካ ያዩታል ማለት ነው። እዛ ላይ መሰራት አለበት። እኔ ምኞቴ ነው እንግዲህ አሁን የምወደውን ስራ በአቅሜ እየሰራሁ ነው እንጂ እንደምፈልገው እየሰራሁ አይደለም። ፕሮግራሙ ከዚህ በተሻለ መሰራት ይችላል። ምክንያቱም እንዳልኩሽ ፕሮግራሜን ስሰራ ሌሎች ዓለማት ላይ ያሉትን ፕሮግራሞች እከታተላለሁ። ስለዚህ የርቀቱን አውቀዋለሁ። ስለዚህ መሰራት አለበት። ግን ብዙ ሰው ተረባርቦ እኛም ቢሆን እንደ ኃላፊነት ወስደን እዚህ ላይ ትኩረት አድርገን መስራት አለብን። ስለዚህ ለውጥ ያመጣል። ስለዚህ አሁን በአቅማችን ምን እናደርጋለን? ፕሮግራማችን ውስጥ ለምሳሌ ታዋቂ ሰዎች በኢትዮጵስ የሚል ፕሮግራም አለ። የኢትዮጵስ ጣፋጭ ተረቶች የሚል አለ። ስለዚህ ስዕል ስለን የራሳችንን ተረቶች እንግዲህ ሰዓሊ ነው ሳምሶን፣ እሱን ስለን እናቀርብላቸዋለን። ልጆቻችን ላይ ደግሞ ምን አይነት ተጽዕኖ ያመጣል? ሀገራቸውን እንዲያውቁ፣ ባህላቸውን እንዲያውቁ፣ ታሪካቸውን እንዲያውቁ፣ እንዳትቸገር ያንቺም አብሮሽ እንድታወሪ የምትግባቡበት ነገር እንዲኖር ያግዘናል። ስለዚህ ልጆች ላይ እኛን ጨምሮ ልጆች ላይ የሚሰራ ሰው እዚህ ላይ ትኩረት አድርጎ መስራት አለ። በተለይ አሁን ባለው ሁኔታ ሀገሩን የሚወድ ትውልድ ካላፈራን ያኛው ተጽዕኖ እያሳደረብን ነው። የሚገርመው ትምህርት ቤት ብዙ ጊዜ እንደ መምህራኖችንም ለማውራት ሞከርኩኝ። ብዙ ልጆች ዝቅተኛ ውጤት የሚያመጡት አማርኛ ነው። በእንግሊዝኛ ሰቃይ ፈተና ተፈትነው ኢንትራንስ ካመጡት ውጤት በአማርኛ የተነገረ የተማሩትን ነው ዝቅተኛ ውጤት ያመጡት እና ይሄ በጣም የሚያሳዝን ነው። ግን አሁን አገራችን ላይ የሚሆኑ ትልልቁ ነገሮች አሉ። ከልጆች አንጻር ያለውን ኢምፓክት ከዚህ በፊት በሌሎች ፕሮግራሞች አንስተናል። ግን አሁን እንደዚህ አይነት ፕሮግራሞች ባህልን፣ ሀገራችን ላይ ያሉትን ነገሮች ስለ ሀገራችን ታሪክንም ከማገናዘብ አንጻር የሚሰሩ ለልጆች ተብለው የሚሰሩ ነገሮች ቢኖሩ አሁን እንኳን ያለንበትን ነገር ለልጆቻችን ለማስረዳት ቀላል ይሆን ነበረ ብዬ አስባለሁ። እና ሌላው ብዙ ምን ልናነሳቸውና በልጆች ኮንቴክስት አድርገን ልናመጣቸው የምንችላቸው ነገሮች ነበሩ። አንድ ያየሁት አንቺ ስትሰሪ ስለ ጾታ እኩልነት ወይም ስለ ስነ ጾታ ወይም በጾታ እኩልነት ላይ ልጆች ያላቸውን ግንዛቤ የሚያሳይ አንድ ነገር አይቼ ነበረ እና እኔ ያየሁት ነገር አለ። እስቲ አንቺ እሱ ላይ የታዘብሽውን ነገር ልጆች ሪፍሌክት የሚያደርጉትን ነገር መጥተው አንቺ ጋር፣ እርግጠኛ ነኝ ብዙ ነገሮች ላይ አንቺ ጋር መጥተው ሪፍሌክት ያደርጋሉ ልጆች ቤታቸው ያለውን ነገር እንደ ስለ ስነ ጾታ ነው ወይ እንደዚህ አይነት ነገሮችን ምሳሪው በተለይ ጾታ ከታች ጀምሮ መሰራት አለበት ብለሽ አምነሽ ነው ወይ ምሳሪው? የወንድ ስራ የሴት ስራ ይሄ ነው፣ እናቴ ይሄን የምታረገው አባቴ ይሄን የሚያረግ ብሎ ልጆቹ የሚገለኝ ልጆች ፕሮግራሞች ላይ አያለሁኝ። ጥያቄዎችንም አንዳንዴ አስተውላለሁ። ይሄን ነገርም ትኩረት ለመስጠት የምትሰሪ ይመስለኛል። እውነት አስበሽበት ነው ወይስ ትክክል ነኝ ወይ? ምንድነው ያው የልጆች ፕሮግራም ነው የምንሰራው። ልጆች ስለ የጾታ ክፍፍል ወይም ደግሞ የጾታ እኩልነትን በተመለከተ ወንድ ሴት ምንድን ናቸው፣ ምን ይስሩ የሚለውን ነገር በዛ እድሜያቸው ማወቅ ይኖርባቸዋል። ግን ልጆቻችን ብዙ ጊዜ ከምንነግራቸው ይልቅ በተግባር የሚያዩት ነገር ተጽዕኖ ያሳድርባቸዋል። እኔ እንግዲህ አንዴ ምንድን ያደረግኩት ወንድና ሴት የሚሰራው ምንድን ነው። በእርግጥ አሁን ድሮ እንደምናውቀው የወንድ ስራና የሴት ስራ የተለየ ነው። ያው ሴት ቤት ውስጥ ስለምትውል ቤት ውስጥ ያለውን ነገር ትሰራለች፣ ወንድ ደግሞ ውጭ ሰርቶ ገንዘብ ያመጣል። አሁን ደግሞ ብዙ ሴቶች አብረን ከወንዶቹ ጋር ሰርተን እንመጣለን። ያው ቤት ውስጥ ደግሞ ስንመጣ ምንድን ነው የምናደርገው? እኩል ኃላፊነት አለን ወይ የሚለውን ነገር እናያለን። እና በእርግጥ እኔ የሴት ልጅ ባህሪ ያው ኬር ማድረግ ስለሆነ ብዙ ጊዜ አሁን ከባልሽ ጋር ገብተሽ እስኪ ወጥ ምን ተሰራ ከሚል እኔ ገብቼ ወጥ ምን ተሰራ ብል ነው የሚቀናኝ። እሱ ደግሞ ወደ ልጁ ማስጠናት ቢመጣ እኩል ደክመው ገብተው
ምንድን ነው የሚሰሩት? አሁን እኔ ልጆቹን ነው የጠየቅኩት። እኔ የራሴን የቤቴንም አውቀዋለሁ፣ የጓደኞቼንም ህይወት አውቀዋለሁ። ግን እኔ ደግሞ ያሰብኩት ምንድን ነው፣ እውነት ወንዶች ወጥ ይሰራሉ? ሴቶችስ ወንዶች የሚሰሩትን ነገር ቧንቧ ይሰራሉ? መኪና ይነዳሉ? ምንድን ነው የሚያደርጉት? እኛ የምንለውን ነገር ማለት ነው። እንግዲህ መኪና መንዳት አሁን ሴቱም ወንዱም ይነዳል፣ ግን ለምሳሌ መስራት የተለያየ ነገር እና ጠሯቸው በጣም ነው። እኔ ግን ከጠበቅኩት በላይ እኔ ጠብቄ የመጣሁት ነገር አለ፣ ከጠበቅኩት በላይ ነው መልስ የመለሱልኝ። ያ የወንድና የሴት ስራ ልዩነቱን ማውቀው። ለምሳሌ ኧረ እንጀራ ወንድ አይጋግርም ብሎ ያዩትን ብቻ ሳይሆን ድምዳሜ ላይ እንደሰው ድምዳሜ። እሱ ብቻ አይደለም የሚገርማችሁ፣ የስድስትና የሰባት ዓመት ልጅ ነው። ሊጥም አይቶ አያውቅም። ለምሳሌ አብሲ ታይቶ የማያውቅ ልጅ አለ፣ ስሙንም አያውቀው። እና ጤፍ ምን ያክላል ስለው ዱቄት ነው አለ አንዱ። አንዱስ ጤፍ ይህን ነው የሚያክለው ምናምን አለ። እና አይተውትም አያውቁም። ስለዚህ እኔ ደግሞ ድሮ ልጆች ሆነን ጤፍን በደንብ እናየዋለን፣ ወንድም ሴትም ሊያዩ ይችላል። ስለዚህ ኦልሞስት ሁሉም ወንዶች ወጥ እንደማይሰሩ ምግብ እንደማይሰሩ፣ አንደኛው ግን እኔ ተኝቼ እያለሁ ሰርቶ ነበረ፣ እኔ ግን ስነሳ አላየሁትም፣ ተኝተህ እያለ ግን ሰርቻለሁ ብሎኛል ብሎናል አባቱ። አየሽ አለ ሲጠይቀው ኃላፊነቱን ለመሸሽ በቃ አለማድራሱን ሲወቅሰው አንተ አላየኝም እንጂ ሰርቼ ነበር። ሴቶቹ ወንዶቹም ልጆቹ ምንድን ነው የሚሰሩት ብዬ ስጠይቃቸው ቴሌግራም ታያለች እናቴ፣ ፌስቡክ ያያል፣ እሱ ዜና ያያል ነው ያሉት። እና እሷ ሶሻላይዝ ታደርጋለች። ስለዚህ ቤት ውስጥ የሚሰራ ሌላ ሰው አለ። ስለዚህ እኛም ማንሰራም ማለት ነው፣ ደክሞን ስለምንገባ ሌላ ጉዳይ ላይ ነው ያለ ነው። እና ግን እኔ በተቻለኝ አቅም ወንዶችም ሴቶችም እኩል እንዲሰሩ፣ ለምሳሌ የቀጠርኳቸው ሰዎች አሉ ቢሮዬ ውስጥ፣ እኩል ኃላፊነት ሰጣቸዋለሁ። ግን አሁን ተሸክሞ እዛ ላይ ለመስቀል ግን ወንዶቹን ነው የምጠራው፣ ሴቶቹን አልጠራቸውም። ግን እኔ አሁን ካንቺ አሁን ይሄ ጥሩ አሰስመንት ይመስለኛል። ልጆቹን መቼስ ከአንድ ሰፈር ከአንድ ማህበረሰብ ብቻ አይደለም የሚመጡት፣ ከብዙ ነው። እሱ ትልቅ ማሳያ ነው ብዬ አስባለሁ። እስካሁን ድረስ ይሄ ጾታ ክፍፍል ችግር እንዳለብን የሚያሳይ ይመስለኛል። ልጆችን መጠየቅ እንግዲህ ቀላል ነገር አይደለም። እኔን አሁን ልከሽኝ አንድን ህፃን ልጅ ኢንተርቪው አድርጊው ብትይ ምናልባት የሚፈለገውን ነገር ላላመጣው እችላለሁ። ልጅ እንዴት እንደሚጠየቅ እንዴት እንደሚያዝ ላላቅ እችላለሁኝ፣ ሰርቼ ማላቅም ልጆች ላይ። ልጆች ሲጠየቁ ደስ የሚሉ ነገሮች አላቸው፣ እንደዚህ እንዳልነው ንጽህናቸው፣ ሀቀኝነታቸው፣ እውነተኝነታቸው። ግን እንደዛ ሁሉ ደግሞ እነሱን ለመያዝ ደግሞ ራሱን የቻለ እውቀት ይጠይቃል። የልጆችን ስነ ልቦና መረዳትም ያስፈልጋል። እና ከዛ አንጻር ምናልባት ስትጀምሪና አሁን ያለሽበትን ሁኔታ እንዴት ታይዋለሽ ራስሽ? ብዙ ጊዜን ከልጆች ጋር ስለማሳልፍ ወደ ፕሮግራሙም ስመጣ ልክ አሁን እኛ አዋቂ ማይክ ተደርጎልን ተጠንቅቀን ምናምን እንደምንሰራው ሳይሆን ቤት ውስጥ እንደምናዋራቸው ነው ማወራቸው። ስለዚህ ያ ቀላሉ። ግን ልጆችን አንደኛ እንደውም ይህን ስራ በጣም የወደድኩት ልጆች እውነተኞች ናቸው። ለምሳሌ እኔ አሁን እዚህ ቢሰለቸኝ ቻው እስክትሉኝ ላልወጣ እችላለሁ። ሂጂ እስክንልሽ ቁጭ ብለሽ ትጠብቂያለሽ። ጥያቄው እስኪያልቅ ድረስ ልጠብቅ እችላለሁ። አንድ ህፃን ልጅ ግን እዚህ ጋር ከደከመው ልጁ ግን ቢሆን እንዲህ ነው የሚለው፣ ይቅርታ አሁን መሄድ እችላለሁ ለሚለው በቃኝ፣ ውሃ ልጠጣ፣ ራበኝ ሊል ይችላል፣ አሁን ውስጡ የተሰማውን ነገር። ስለዚህ በጣም እውነተኛ መሆናቸው ደስ ይለናል። አንዴ እንዲያውም የምንገጠመን ልጆች ፕሮግራም እየሰራን ነው። ሙኒት ነበረች እዚህ ጋር እየሰራች ነው። ስለዚህ ሙኒት መስፍን ሙዚቀኛዋ። ስለዚህ መጡ። በቃ ምንድን ነው እኔ የማደርገው አለች። በዚህ ይመጣሉ፣ አብረዋት ይመታሉ፣ በዚህ ጸጉሯን ይጎትቱታል። እና ምንድን ነው አረ የሆነ ነገር አረጋጊ ምናምን እንትን እስክንሰራ ምናምን አሉኝ። እና እሷም ጎበዝ ናት በእርግጥ ልጆች ስትይዝ። እና አንድ የቀጠርኳት ልጅ ነበረች ገና ጀማሪ ናት። ከዛ በቃ አንድነት አንድ ትንሽ ደቂቃ ስጭኝ እኔ ልጆቹን ላስተካክላቸው አለችኝ። ከዛ ልጆቹም የሉም በቃ ተስተካክሏል፣ አሁን ገብተሽ መስራት ትችያለሽ አለችኝ። ስመጣ ጸጥ ብለዋል ልጆቹ፣ እሷ የለችም። ከዛ የት ሄደች ብዬ ሲሄድ
የተወሰኑትን ቀንሰ ከዚህ ብትነቃነቁ ግለው ያለቻቸው ነው ከፕሮግራሙ አስወጣታቸው ማለት ነው ቅጣትና እና ምን ላይ ዋና ረባሾቹ እነዚህ ናቸው አንቺ ስራሽን ጨርሺ በቃ እነዚህን ይዘንሻለሁ አረ እነሱን ይሳተፉ ነው የመጡት ግን እነዚህ ከመጡን ይጠብቂ እንዳትይ አለችኝ እና ግን እነሱንም መያዣ መንገድ አለ በቃ ያጫወተን መሃል ላይ ከዚህ በኋላ ተወጣላችሁ ካልሻቸው ራሱ ይቀመጣሉ በነገራችን ላይ ትምርት ቤት እንደዛ ነው የኔ ልጅ ቤት ውስጥ አይቀመጥም ግን ትምርት ቤት ሲሆን ደግሞ ከተቀመጠበት ክፍል ነውና ምናልባትም እኔ ጋዜጠኛ ባልሆን የህፃናት አስተማሪ ነው መሆነው በጣም ነው ደስ የሚለኝ ከነሱም ጋር መስራት ደስ ይለኛል ብዙ ጊዜ ስለሚሄድና ያ በጣም ከባድ ነው ልጆች እነተኛ መሆናቸው ሌላው የሚገርመን ቲያትር አለ እንብልታም እናሳየው የነበረው ቲያትርና እዛ ቤት ያለችው ሰራተኛ ጁስ ትሰርቃለች እንግዲህ ሲጀምር ነው ጁስ የምትሰርቀው እንዴ ትደብቀዋለች ከዛ ምንድነው በእጅሽ ያሹ ሲሏት ምንም ትላለች እንግዲህ ሲጀምር ነው መጨረሻ ላይ ነው ጁስ መውጣት ያለበት ልጆች አንድ ሁለት ልጅ ወጥተው ጁስ እኮ እዚህ ጋር ይዘዋለች ይሄውና እኮ ጁሱ ከዛ ሁሉ ጊዜ በቃ ጎበዝ ናት አስተውሽን በነጋ ትባላለች ቲያትሩ ከእንደገና ነው የሚቀየረው ምክንያቱም ያልቃል ጨረሱት ጁስ ሰውየው ደግሞ እኔ ምንድነው ያላችሁት ይላሉ አይሰሙም እንዴ የፈለጉት ጁስ እዚህ ጋር አደቀ መድረኩ ላይ ይገባሉ ቲያትሩ ላይ ወጥተው ይገባሉ ከዛ በኋላ እኔ ግን ምን ላለው መውረድ የለባቸውም ነው ምለው በቃ እነሱ ይርዘጋጃሉ እነሱም በጣም ጎበዞች ናቸው በተለይ አስተውሽኝ እስኪ ከእንደገና ቲያትር ልድረስ ብላ ነው የምትወጣው ከእንደገና ስለሚያስደርሷት ማለት ነው ታሪኩ ስለሚቀየር አንድ ጊዜ እኔ የማስተውሰው አንቺ ያናገርሽው ነው አንድ ልጅና የሆነ ጥያቄውን አላስተውስም ስጠይቀው እንደዚህ መጣና ይሄ ነገር ምንድነው ማይኩን ከዛ በኋላ ይሄ ቆይ እንትን ነው ድምጽ በዚህ ውስጥ ነው የሚመጣው አለችውና ከዛ እንደገና ሌላውን ልጅ ነው የምጠይቀው ከዛ በኋላ ደግሞ ያኛው መጣና ይሄ ምንድነው እኔ እንትን ትግስቷን አደነኩት በጣም ትግስት ይጠይቃል ልጆችን ለመያዝ ብልሃት ይጠይቃል አዋቂ ጋር ችግር የለው ሲጀምር ተዘጋጅቶ የሚመልሰው ነገር አውቆት ምን ብሎ ነው የመጣው ልጆች ጋር ስትሄጂ ግን ምናልባት እኮ ፕሮግራሙን ላሰሪው ትችያለሽ እኮ የተሰማውን ምን ማድረግ አለብኝ አሁን ለምሳሌ አንድ ጊዜ ግጥም እየቀረጽ ነው እዚህ ጋር አድርጓል ከዛ ካሜራማኑ ቀናበል በለው ሲል እሱ ጎን በስሎ ነው ኢትዮጵያ ትምህርት ቤቴ ምናምን እያለ ነው ስለዚህ አያየውም ካሜራማኑና እቺኛዋ ካሜራማኑን አይተዋለች እና ቀናበል አለችው እንደዚህ አንቺ ልጅ ገደልኩሽ ከዚህ ዞር በይ ትምህርት ቤቴ ምናምን ብሎ ቀጠለና እንደገና ተቋርጦ ገደልኩሽ ከዚህ ዞር በይና የተሰማቸውን ስሜት እዛው የሚያውጡ ስለዚህ እንዴት አድርገን በቃ ሲሰለቻቸውም ስለሚሄዱ የበለጠ ደግሞ ለኛም ትልቁ ልምድ እሱ ነው እንዴት አድርገን ነው ልጆችን መያዝ ያለብን እንዴት አድርገን ነው እንዳይሰለቻቸው እንዴት አድርገን መጠየቅ አለብን ለልጆች ነፃነት አሁን አንዳንድ ፕሮግራም ላይ ሳይ ልጆች ይመጡና ያዋቂ ወሬ ሲያወሩ ኖርማሊ ማያወሩት ኖሪና የሆነ እዛ ስትሄድ ስም ስትጠየቅ ከስምን እንደዚህ ብለ አስተዋውቅ ከዛ የትምርት ደረጃህን እንደዚህ ብለ ነው የምታስተዋውቀው ታብለው የተነገሩም ይመስሉ አነጋገሮች አሉ ልጆች ልጅ መሆን አለባቸው ብዬ ነው የማስበው እንደ ልጅ ለምሳሌ አገላለጻቸው ልንቀማቸው አገላለጻው እኔ አሁን አንድ ሰሞን ቴሌቪዥን ስከፍት ደነግጥ ነበር ትልልቅ ሰው ፓርላማ ውስጥ ሊያወራ የሚገባውን ወሬ የሚያወሩ ህፃናት ሁነቴን ነውኮ ሀገራችን ኢትዮጵያ ዴሞክራሲያዊ እንትኗ እንደዚህ ብሎ እንዴ የብሔር ብሔረሰቦች እኩልነት ያልተጠበቀባቸው ቦታዎች ምናም ሁሉ የሚሉ ህፃናት ምንድነው የት ነው እነዚህ ህፃናት የሚውሉት ሁነቴን ነው ትምህርት ቤት እንደዚህ አይደለም የሚያስተምሯቸው ቢማሩ የሆነ ክፍል ላይ የሚማሩት ነገር አለ ግን በዚህ መልክ አይደለም እና ልጆቻችን እንዴት ነው እናስተምራቸው ብዬ ደነግጥ ነበርና ብዙ ጊዜ ልጅ ልክ እንደ እድሜው በእድሜው ልክ ሲያወራ ሳይሆን እኔ እንትን ምቾት ይስማኛል ትክክል ነው ብዬ የምወስደው እሱ ነው ምናልባት ተሳስቼ ከሆነ አንቺ ምን ትያለሽ እዚህ ላይ ልጆች ምንድነው በተለይ ነግረናቸው ከሆነ እንደዚህ ብለ አሁን እኔ ምን ይዘጋጁ አንቺ ጋር ሊመጡ ነው ሲሉኝ አይ ምንም አታዘጋጃቸው ተረት ካላችሁ ተረት ንገሯቸው እንዲበሏት ለአንድነት ወይም እንዲበሏት ለኢትዮጵያ ሳይሆን እናንተ ንገሯቸው ከዛ በራሳቸው ቋንቋ ይንገሩኝ ይላሉ አጥንተው ሲመጡ በጣም ከባድ ነው ግን ደግሞ አንዳንድ የተለየ ተሰጥኦ ያላቸው ልጆች አሉ እንደ አስተዳደጋቸው ማለት ነው ለምሳሌ
ቤት ውስጥ ህፃናት ጋር ያደገ ልጅ ወይም ደግሞ እንደ ህፃን ሆነሽ ካወራሹ አንቺ የምትፈልጊው አይነት ህፃንነት ይመጣል። አንቺ የምትፈልጊውንም ሀሳብ በዛው በህፃንነት ቋንቋ ይናገራል። አንዳንዴ ደግሞ እኔ ልጄ እንደ ትልቅ ሰው ይገርመሃል፣ ዛሬ ያጋጠመኝ ነገር ታክሲ ውስጥ እንደዚህ ነው ካልኩት ልክ እንደኔ አስተካክሎ ሀሳቡን በደንብ ይገልጻል። ያም አደጋ አይደለም። ያኛው ማለት አንዳንዴ በቃ ሀሳቡን አጥንቶት ሳይሆን የእውነት ከውስጡ ተዋህዶ ከሆነ ጥሩ እኮ ነው። በቃ አንዳንድ ስፔሻል ልጆች አሉ። ምክንያቱም እንደዚህ አይነትም ልጆች ስላየሁ ነው። አሁን አንድ ልጅ አለ ሲያስረዳ ስለ ግን የሆነ ዝም ብሎ ያጠናውን ሲያወራ ነገር ምን ማለት ነው ብለሽ ስትጠይቂው ማብራራት ካልቻለ፣ የትልቁን ሰው ነገር አውርቶ ማብራራት ካልቻለ ያ አደጋ ነው፣ አልተዋህደውም። ስለዚህ ግን እኔ ደግሞ የምመርጠው ምንድን ነው እንዳንቹ ልጆች በልጅነታቸው የተለያየ ከባድ ሀሳብም በራሳቸው ቋንቋ በራሳቸው እድሜ ማስረዳት ብንችል እንዲያወሩን ብናደርግ ያንን ደግሞ ይደርሱበታል። አዎ፣ ምክንያቱም እንደዚህ አይነት ጫና እናሳድርባቸዋለን። እዛ ሄደህ እንደዚህ በል እንትን ስትል እና ከዛ አያወሩልን። በነገራችን እንደሱ የሆኑ ልጆች ማውራትም ያቅታቸዋል። ያጠኑትን ሲያስቡት ለማውራት ቃሉ ሲወጣ ተሳስቶ ይወጣል። ምክንያቱም እኛ የምንፈልገውን እነሱ እንዲሆኑልን እንፈልጋለን። አዎ፣ እና እኛ ልጆች እንደ ልጅ ሆኖ ሲያድጉ ምን የሚያሳፍር ነገር አይደለም። በእድሜያቸው እንዲሆኑ አንዳንድ ጊዜ ልጅነታቸውን ሳናቅ የምንነጥቃቸው ነገር አለ። እንደ እድሜያቸው እኮ ከባድ የሆነውን ነገር በእነሱ አገላለጽ ይጠይቃሉ እኮ በተረዱት ልክ። እና እኔ አሁን እንደ እድሜያቸው ማስረዳትንም አምናለሁ። አይ አንተ ገና ነህ፣ አንተ ገና ነህ፣ ሌላ ጊዜ እነግርሃለሁ አይደለም፣ በሚገባው ልክ። በጣም ከባድ ከባድ የሚባሉ ጥያቄዎችን ትንሽ ሆነው ይጠይቃሉ። አሁን ይሄ ይመጥነዋል የሚለውን ነገር ለመንገር ሞክራለሁ። ምናልባት ያ የነገርኩት ነገር የመጨረሻ መረጃ አይደለም። ሌላ ጊዜ ደግሞ እድሜው ከፍ እያለ ሲሄድ ደግሞ ያንን እንደገና አሳድገዋለሁ መረጃው። እንደዛ አይነት ነው እኔ ያለኝ ልምድና፣ ግን አንዳንድ ጊዜ ምናልባት ወላጆችም እዚህ ላይ መጠንቀቅ ቢችሉ ለልጆቻችን ምን እንስጥ የሚለው ልጆች የሚመስሉት ትምህርት ቤትን፣ ወላጅን፣ አካባቢን ስለሆነ ማለት ነው። እንዲሁም ትንሹ ሚዲያ ነው በነገራችን ላይ። አሁን እኛ የምንሰጣቸው ነገር እንደ ኢትዮጵስ ፕሮግራም በሳምንት ውስጥ የሁለት ሰዓት ፕሮግራም ይኖረናል፣ ግን የምንሰጠው ትንሽ ነው። በጣም መስራት ያለብን ትምህርት ቤትና ወላጅ ቤት ውስጥ ያለ ነገር ነው። ከዛ በኋላ እኛ እናግዛለን ማለት ነው የተወሰነ ነገር። ስለዚህ ተጋግዘን ግን ትውልድን መስራት እንችላለን። እጅግ አድርገን እናመሰግናለን ልምድሽን እንደዚህ በሰፊው መተሽ ስላካፈልሽን። ሌላም ጊዜ እንግዲህ የተለያዩ የልጆች ጉዳይን ስናነሳ አብረሽን ብዙ ነገር ለወላጆች እናደርሳለን ብዬ አስባለሁ። እኔም እንግዲህ ጋብዛችሁኝ ሀሳቤን እንድገልጽ ስላደረጋችሁ ሶስታችሁንም ከልብ አመሰግናለሁ። ተመልካቾቻችን፣ ለዛሬ ወደ እናንተ ስናደርስ የነበረው የልጆች ፕሮግራም በልጆች አካላዊና አእምሯዊ እድገት ላይ የሚኖረው አስተዋጽኦ ምን መምሰል አለበት፣ እንዴትስ አይነት የልጆች ፕሮግራሞች ለልጆች ብናዘጋጅ ልጆች በቀላሉ ሊረዷቸው ይችላሉ፣ ልጆችንስ በምን አይነት የልጆች ፕሮግራም ልናስተምራቸው፣ ኮትኩተን ልናሳድጋቸው፣ ሀገራቸውን ባህላቸውን የሚወዱ ልጆች ልናደርጋቸው እንችላለን የሚለውን ሀሳብ ነበር እስካሁን ስናነሳ የቆየ ነው። ሳምንት ደግሞ እንዲሁ ሌላ ርዕሰ ጉዳይ ይዘን እስከምንገናኝ ድረስ ሰላም ነው።